ወንድም ሴትም ሁኜ ሁለት ነገር እዚህ ወንድ እዚህ ሴት መስራት፣ አስተዳደር፣ መኖር እንደገና ደግሞ እራሴን ደግሞ እንደዚህ ፍምስ አድጌ መኖር ሳልችል እኮ እና ምን ይጠበስ? አይ ወይኔ በሆንኩ በየቤቱ ነበር እየፈለግኩ ማስወጣው ሰነፍ ሴቶችን በሙሉ ወላ ወንድ ወላ ሴት፣ አንድ ሴት ካለ ስራ በኮ እያልኩ በየቤት ጉርፍ እያልኩ ነበር ማወጣ። እግዚአብሔር ለእናንተ አዝኖ ነው እኔ የበደለኝ። እናንተን ይወዳችኋል፣ እኔን አይወደኝም። ኤልሽ እዚህ ጋር አይን ሲያምር የሚባል ኮሜንት አየው የሚል ኮሜንት አየው። ሌላ አይን ሲያምር የሚል ኮሜንት አየው። አይንሽ ሲያምር ወይ እንደውም አይኔን እኮ ቡዳ በልቶኝ ነው እንዲህ ሳረገው እኮ በቃ አይቲንስ አረ በማርያም እግዚአብሔር አይኔ በጣም ትልቅ ነበረ። እኔ ምኖሩ ወደ ውስጥ እንደገባ እግዚአብሔር ወቅ እንግዲህ እናንተ ብልታችሁ ነው የሚሆነው። ቲጂዬ ግን እኔ ፎሎ አላደረግሽኝም። ድሮ ነው እናንተ ጋር ሳልቀርበ ቢፊ አሻራው ይሆናል እንደዚህ ያደረገኝ። ወይዬ ፎሎ አላደረግሽኝም። እኔ ፎሎ አደርግልሻለሁ። ቲጂ ስልክሽ የት ነው ያለው? አለ ባዮ ላይ ስልክሽ? አዎ ስልኬ ባዮ ላይ አለ። ጸሐፊና ማናጀሮቼ ናቸው የሚያነሱት። እሺ ቲጂ ነሴ፣ ደህና ደር፣ ደህና ደር። እንግዲህ መርሲ ወጣች። ቀጣዩ ደግሞ ምን የትሆን የቀረችው ቤቴ ውስጥ ቀጣይ ምን ቀረሽ? አውሪኛ ዝም አልሽኝ እኮ ቴጅዬ። በጣም አመሰግናለሁ የኔ ወድ፣ እግዚአብሔር ያክብርልኝ ስላስገባሽኝ። አመሰግ ምን ችግር አለ፣ አስገባችኋለሁ። ፍርዬንም ሰላም በይልኝ። በጣም በጣም ማርያምን እንደው ሳያት በጣም አድናቂዋ ነኝ እና እኔ እንጃ ብቻ አላውቅም። በጣም ነው የምወዳት። እሺ እሺ፣ ደህና አደሩ። መልካም አዳር። አሜን ለሁላችን። አሜን አሜን። ጊፍተሮቼ እሺ፣ ቴንክ ዩ። እግዚአብሔር ይመስገን። ቴንክ ዩ ጊፍተሮቼ፣ ከልብ አመሰግናለሁ። ቴንክ ዩ አስገብኝ። እሺ አንዳንዶቻችሁ ሳስገባችሁ እምቢ ይለኛል። ወይ ትጂ አስገብኝ። እምቢ ብሎኝ እኮ ነው። አባ በጣም ሰተኛል፣ ግን እኔ ለዛ ሳይሆን እምቢ አለኝ። የስ የስ ትጂዬ፣ ወይ እንዴት ነሽ? የኔ ቆንጆ አመሰግናለሁ። እንዴት ነሽ እንዴ? ባለፈው እኮ ገብቼ ተዋውቄሽ ምናምን ፎሎ አድርገሽኝ ረሳሽኝ? አዎ ልቤ የለኝም አይደለ? ስራ ስለሚበዛብኝ ወላይታ ስወዶ ነው የገባሁት ብዬሽ። እሺ እኔ ውድ እንዴት ነሽ? የትዳር ምክር እንደው የሆነ ቀን አውርተን ስለ ትዳር አስገብኝ። አንዴ ያልሽኝ እህቴ እምቢ ብለኝ ነው። ቆይ አታስጨንቋት፣ እኔ ላውራት። አቤት አታስጨንቋት። ቆይ እኔን ታውራኝ። ቆይ አታስጨንቋት። ትገባላችሁ እናንተም ተራችሁን ጠብቃችሁ። አምሮብሻል ዛሬ ቲጂዬ። አመሰግናለሁ የእኔ ቆንጆ። እስከ ዛሬ ከተሰራሻቸው ፀጉር ስራዎች የዛሬው ደግሞ ይለያል። ቴንክ ዩ። አንድ ቀን አገልግልሽን ወላይታ ሶዶ አትልኪልንም እንዴ? ኧረ እልክላችኋለሁ።
ረበ ማርያም መልአክ አለብሽ ቲጂ፣ በእውነት እዚህ ነፍ አድናቂ አለሽ። የሚቀበለኝ ሰው ካገኘው እኔ ነገም ተነገ ወዲያ መልአክ ይችላል። ሪል ይሁን የምነግርሽ እውነት ቲጂ፣ አንቺ እሱን ላክልኝ ማለት እኔ ደግሞ የሀገሬ እንዳጣ ልክልሻለሁ። እሺ ወላይታ ሶዶ ምናምን መታች ታውቂያለሽ እንዴ? አላት ወደ አርባ ምንጭ ሜዳ ነው መንገዱ። ትቀበኛለሽ? እመጣለሁ በቁርጥ። ያው አንደኛ ነን ታውቂያለሽ። እሺ ታዲያ ትቀበኛለሽ? አረ ምን ችግር፣ በሬ ነው የምጥልልሽ። ሰንጋውን ነው አንቺ ለወጥ ነው አይደል? ሰንጋ የምትይው ሰምታችኋል። ጉራጌ ሶዶ በሚሄድ ሰዓት፣ ጉራጌ ሶዶ አይደለም ወላይታ ሶዶ፣ ወላይታ ሶዶ ሶሪ፣ ወላይታ ሶዶ በሬ እንደሚጣልልኝ እየነገረች ነው። ስለዚህ በቃ ለመልሴ እሷ ጋር እሄዳለሁ ማለት ነው። መልስ አገባሽ እንዴ እናት? አይ ሳገባ ነው እንጂ እና ቆሜ ነው ኖ ኖ። አይ መልስ ስትይ ሰርግ አመለጠኝ ወይ ብዬ እኮ ነው። አይ እኔ ሰርጎ ከነዲያኖች ጋር ስለሆነ ሰርግ አላረግም። ነዲያኖችን ብቻ ነው መመገብ። ኧረ በጣም ደስ ይለናል። እንመጣለን፣ አንድ ላይ እንመግባለን። እሺ እንደው ከእኛ አካባቢ ትዳር ይፈለግ እንዴ? አይ መጥቷል። መጣ መጥቷል። እሺ በቃ ቲጂ የስልክሽን ከስሮ ስጄ በጣም ብዙ ናቸው አስገብኝ የሚል ሰው በጣም ብዙ ነው ያለው። ግን እኔ በእውነት እምቢ ብሎ ነው እንደሱ አሻለኝ ሰው አስገባለሁ። እግዚአብሔር እንደ እኔ ጊፍት ስጡ። ለመግባት ጊፍት ሰጥቼ ቶፕ ዋን ላይ ተቀምጬ ነው የገባሁት። ጊፍት ስጡ። 14 ጊዜ ሊሰጥሽን ጊፍት ነፍ ጊዜ እኮ እንደዛ ስታደ የገባችሁ እንግዲህ ቲጂ ቤት አንዷ ቴ ምናለች፣ ቲጂ ቤት ከመግባት ቤተ መንግስት መግባት ይቀላል አለች። ገና ከዚህ በኋላ ይከብዳችኋል። እንደው ከዚህ በኋላ በጣም ይከብዳችኋል። እንዲህ ያላትና አሁን አባወራው ሲመጣ በቃ አይታሰብም አለች። ሮማን ትባላለች። እውነት የዛሬው ጸጉርሽ ልጅ ወይ ደግሞ ሴት ልጅ ልግባ ነ አይ ሌላ ልጅ አለች። ጊፍት ሰጠች ልጅ አለች። በነገራችን እኔ ጊፍት ስለሰጠኝ አይደለም ሰው ማስገባው ለመለየት ፈልጌ ነው። ውስጥ እሷ ከሆነች ልሞክር ሌላ ሰው እንዳይሆን እንጂ እሷን አስገባው ብዬ ሌላ ሰው አስገባው ችግር የለውም አስገባለሁ። ቤት መንገድ ላይ ናቸው መሰለኝ። አዎ አስወጫቸው፣ ይውረዱ። መንገድ ሲጠርቁ ለህይወታቸው ጥንቃቄ እያደረጉ ጥሩ ነው። መኪና ውስጥ እንዳይሆን እየነዱ እንዳይሆን። አዎ የኔ ጅግና አመሰግናለሁ። ቲጂ ጠላላ አለ ስልኬ ባዮ ላይ አለ አለ አማርኛ አለ ወይ? ዛሬ ጠላ ቢቀርባችሁ ይሻላል። ዘግዝቆ የሚደፋ ጠላ ነበር እስካሁን። እስካሁን እዚህ ርስ ነ ኦኬ ጠጥተሽ ነበር? አረ ጀመርኳት ነው። ፊሊተር አለሽ ማለት ነው? ፊሊተር ጠላ በቃ እኛም ከዚህ ወደዛ እንልካለን፣ አንቺም ከዛ ወደዚህ። በቃ ኢምፖርት ኤክስፖርት ነው የምናደርገው። ኤግዛክትሊ ከዛ ወደዚህ ጠላና ብፌ፣ ከዚህ ደግሞ ቁርጥ እነዳጠ። የምር ብሎኝ ነው። ኧረ ባለ ጊፍቷ መግባት አሰቃቃተኝ፣ ማስገባት አቃተኝ። ምን ይሻለኛል? ኦኬ ፔንኪለር የሚለውን አረኩ። ቴንኪዩ ሚስተሮቼ፣ ከልብ አመሰግናለሁ። ጂል ምናምን
ነው።